ያ የተስፋ ቃሌ የኔማ ወሩ እንደደረሰ ተሰማ ሲፈጸም በእምነት አይቼ ልዘምር እጆቼ ዘርግቼ ያ የተስፋ ቃሌ የኔማ ወሩ እንደደረሰ ተሰማ ሲፈጸም በእውነት አይቼ ልዘምር እጆቼ ዘርግቼ ትወደኛለህ እናውቃለሁ ትወደኛለህ እናውቃለሁ ከፍታ ነው እኔ አስቀመጥከው ከፍታ ነው እኔ ሸነፎ አ አ ይህንን ተራራ
በዳር ገውንረ ይታየኛ ይታየኛ ብዙ ነገር ያየውት ናገኛለሁ አንድ ማይክ ይታየኛ ይታየኛ ብዙ ነገር ያየው ዘምትራል ፈላህ ማይ ተወጂ ገታና ቆሰኝ በሱን አይደኛ የተነኮሰኝ እሱን አይለኛ አይለኛ ድርገኝ አይለኛ ድርገኝ አይለኛ ድርገኝ አይለኛ ድርገኝ አይለኛ ድርገኝ በኔ ብርታት በኔ ጉብዝና ይሄ ሁሉ አልሆነብና እሰዋለዋ በኔ ብርታት በኔ ጉብዝና ይሄ ሁሉ አልሆነብና እሰብ እና የታደ አንድ እጅ በልኛ ትወደኛለ ከእግዚአብሔር ፍቅር ውስጥ የምትቀበሉበት ሳምንት ነው። እንደወደዳችሁ የሚመስክር ነገር እጃችሁ ይገባ። የተቀበለ ሰው እንዲህ ብሎ አሜን ይበል። ይሁን አለ። ይህንን ቪዲዮ እስከመጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የJPS ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁን ሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነብይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በመተመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጠው ምንም ያካውንቶቻችን ስጦታችሁን መስጠት ይችላልላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV World Wide